ሰላም እንዴት ናችሁ ተማሪዎች በዛሬ ክፍለ ጊዜያችን አይረን ናያን ብረት ፔሪዮዲክ ቴብል ላይ እዚህ አካባቢ ነው የሚገኘው ብረት እንግዲህ እስከዚህ ከመጀመሪያ ግሩፕ ጀምሮ እስከዚህ ያሉ ኤሌመንቶች ብረት ናቸው ወይም ሜታል ናቸው ተባብለናል ከነዛ መሃል አንዱ የሆነውን አይረን ናያለን እንደ ሌሎቹ ኤሌመንቶች አይረን ብቻውን አናገኘው ዱ ኖት ፋውንድ አስ ፍሪ ሜታል አይረን ብቻውን አናገኘው እንደ ሌሎቹ በኦር ፎርም ምንም እናገኘው በብዛት ደረጃ ከሜታሎች ሁለተኛ ደረጃን ይይዛል አይረን ከኤሌመንቶች አጠቃላይ ካሉት ፔሪዮዲክ ቴብል ላይ ካሉት ብረትና ብረት ካሉኑ ኤሌመንቶች አራተኛ ደረጃ ይይዛል በብዛት ደረጃ ከብረቶች ደግሞ እዚህ ካሉ ከብረቶች ሁለተኛ ደረጃን ይይዛል ማለት ነው ስለዚህ በፍሪ ፎርም የማናገኘው ከሆነ አይረን የሚገኝባቸውን ኦሮች ወይም ማዕድናትን እስቲኒ አይረን አንደኛው የሚገኝበት በሄማታይት ፎርም ሄማታይት አይረን 2 አይረን 3 ኦክሳይድ ማለት ነው አይረን ከኦክሳይድ ጋር ዝም ጋር ማግኔታይት ላይም አይረን 4 3 ኦክሳይድ አይረን 2 ኦክሳይድ ስለዚህ አይረን ከኦክሳይድ ከኦክሲጅን ጋር ሲሆን ሁለት አይነት ማዕድናት ይኖራሉ አንደኛ ሄማታይት ነው ሁለተኛ ማግኔታይት እዚህ ጋር ሄማታይት እና ማግኔታይት ኦሮችን ወይ ማዕድናትን የሚለያቸው የኦክሲጅን ብዛት ነው ማለት እዚህ ጋር የኦክሲጅን እዚህ ጋር 3 ኦክሲጅን አለ እዚህኛው ጋር 4 ኦክሲጅን አለ እዚህ ጋር ቫለንሲ ድሮ እንዳየነው የአይረን ቫለንሲ 3 ነው እዚህ ጋር የአይረን ቫለንሲ 4 ነው ማለት ነው ስለዚህ አይረን በተለያየ ኦሮች ውስጥ እናገኘዋለን አንደኛው ሄማታይት ሁለተኛው ማግኔታይት ሌላኛው ደግሞ አይረን ፓይራይት ወይም አይረን ሳልፋይድ የምንለው ሌሎቹ ሄማታይት እና ማግኔታይት አይረን ኦክሳይዶች ናቸው ቫለንስ ነበራቸው ብቻ ነው የሚለየው እዚህ ጋር አይረን ፓይራይት አይረን ከሳልፈር ጋር ወይም አይረን ሳልፋይድ ይባላል እነዚህ የምታዩቸው ናቸው ማዕድናት ከነዚህ ጋር ተደባልቀው አይረንን እናገኛለን ሌላ ሳይደራይት የሚባለው አይረን ካርቦኔት አይረን ከካርቦኔት ጋር እዚህ በዚህ መልኩ እንደ ሌሎቹ ኤሌመንቶች ፍሪ ፎርም አናገኘውም ማለት ነው አይረን ብቻውን አናገኘው ያልተጣራውን አይረን ፒግ አይረን እንለዋለን ኢምፒዩር ፎርም ኦፍ አይረን ዊች ኮንቴንስ ኢምፒዩሪቲስ ላይክ ሲሊኮን ማንጋኔዝ ፎስፈረስ ካርበን እና ሳልፈሪን እነዚህን አንድ ላይ አጠቃለው የያዘውን አይረን ወይም እነዚህ እንደ ኢምፒዩሪቲ የሚገኝበትን አይረን ፒግ አይረን እንላለን ያልተጣራ አይረን ስለዚህ ንጹህ አይረን ነው የሚባለው እነዚህ ሙሉ በሙሉ ሲወገዱ ነው ማለት ነው እነዚህን አስ ኢምፒዩሪቲ የያዘውን አይረን ፒግ አይረን እንለዋለን አይረን በውስጡ ብዙ ካርበንን እንዲይዝ አይፈለግም ምክንያቱም ፒግ አይረን ውስጥ ወይም አይረን ውስጥ የካርበን መጠኑ በጨመረ ቁጥር የአይረን ወይም የብረቱ ጥንካሬ ይቀንሳል ብዙ ካርበን ሲኖረው አይረኑ ተሰባሪ ይሆናል ጥንካሬውን ያጣል ስለዚህ አይረን ጠንካራ እንዲሆን በውስጡ ብዙ ካርበኖችን እንዲይዝ አይፈልግም ማለት ነው ስለዚህ ፒግ አይረን ወደ ንጹህ አይረን የሚቀየርበት የራሱ የሆነ መንገድ አለ ወደ ቤት ማውጣላችሁ ስለዚህ ይሄንን ካርበን እና ሌሎች ኢምፒዩሪቲዎችን አስወግደን ሌላ አይረን እናገኛለን ሱም ስቲል አይረን እንለዋለን አሁን ያየናቸው ኢምፒዩሪቲዎቹ ከተወገዱ በኋላ ፒዩር አይረን እናገኛለን ኢምፒዩሪቲ ነያዘውን አይረን ፒግ አይረን እንላለን ከነዛ ከፒግ አይረን እነዛን ኢምፒዩሪቲዎችን ካስወገድን በኋላ ፒዩር አይረን እናገኛለን ማለት ነው ስለዚህ ፈርዘር ይሄ ተጣርቶ ስቲል አይረን እናገኛለን እንግዲህ አይረንን ወይም የብረትን ጥቅም እናቃለን የተኛውም የማይገባበት ቦታ የለም ብዙ ማቴሪያሎች ይሰራበታል ስለዚህ አይረን ዘርፈ ብዙ ጥቅም ያለው ንጥረ ነገር ነው ማለት ነው ይሄኛው ስቲል አይረን ከፒዩር አይረን ይጠነከራል ምክንያቱም የካርበን ኮንተንቱ የስቲል አይረን ከፒዩር አይረን ስለሚያንስ ወይም የፒዩር አይረን ከስቲል አይረኑ የካርበን ኮንተንት ትንሽ ከፍ ይላል ሪሌቲቭሊ አንጻራዊ ነው ይሄኛው ስቲል አይረን ኮሮዥን ሬዚስታንት ነው ዝገትን ይቋቋማል ቶሎ አይዘግም ማለት ነው ስለዚህ አይረን በዚህ መልኩ በኦር ፎርም እናገኛለን ያንን ኦር አጣርተን ፒዩር ፎርም አይረን ወይም ስቲል
አይረን እናገኛለን። አይረን ጠንካራም የሆነው የካርበን መጠን ወይ ኢምፒዩሪቲው በጣም ዝቅተኛ ሲሆን ነው።